ሰብስክራይብ። ሰላም ሰላም ውድ የአሌክስ ቴክ ሶሉሽን ፋሚሊዎች እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬም እንደተለመደው በአንዳንድ ቪዲዮዎች ተመልሻለሁ። በአንዳንድ ኮንተንቶች በጣም አሪፍ ናቸው፣ ይጠቅማቸዋል። እናንተ በዩቲዩባችሁ ለውጥ ያመጣሉ ምላቸው በዩቲዩብ ዙሪያ ይዤላቸው የመጣው ኮንተንቶች አሉ። ዛሬም በአዲስ ቪዲዮ ተከስተናል። ቪዲዮዎች ከተመቻችሁ ላይክ ማድረግ እንዳይረሳ፣ ዩቲዩብ ሰብስክራይብ በማድረግ ፋሚሊ መሆን ትችላላችሁ። ዛሬ የምናየው ቪዲዮ ደግሞ ማለት ነው ዩቲዩብ ቪዲዮቻችን እንዴት ሊቀጣን ይችላል እና እንዴት ቪዲዮቻችን ሊያስወርድብን ወይም ደግሞ ቪዲዮቻችን ባን አድርጎ ቪዲዮቻችን ዶላር እንዳይሰሩ ሊያደርግ ይችላል ወይም ሊገድብብን ይችላል ወይም ሊያስቆመን ይችላል የሚለው ላይ በደንብ በዝርዝር እንወያያለን ማለት ነው። ቪዲዮቹ በጣም ብዙ ጠቀምባቸዋለሁ ብዬ አስባለሁ። እስከ ቪዲዮቹ መጨረሻ አብራችሁን ቆዩ። ቪዲዮ ከተመቻችሁ ላይክ ማድረግ እንዳይረሳ፣ ሳብስክራይብ በማድረግ የዩቲዩብ ቻናል ፋሚሊ መሆናችሁ እንዳትረሱ። በቀጥታ ወደ ቪዲዮ እንሄዳለን። ይመቻችሁ። ዩቲዩብ ቪዲዮችንን እንዴት ዶላር እንዳይሰራ ማድረግ ይችላል ወይም ሊያስወርደን እና ቪዲዮን ዩቲዩብ ላይ የጫነውን ቪዲዮ አስወርዶ ቪዲዮን ዶላር እንዳይሰራ አስፈላጊ ከሆነ ደግሞ ከሶን በብዙ ወይ ሶስትና ከዛ በላይ በሆኑ ማስጠንቀቂያዎች ቪዲዮም እንዳንጭን ሊያግደን ይችላል ማለት ነው። ይህንን ያውቃሉ? ይህ በምን ምክንያት ነው የሚለው የመጀመሪያው ምክንያት ምንድን ነው? ኮፒራይት ከሆነ ምንድን ነው ኮፒራይት ማለት? አንድ ቪዲዮ ወይም አንድ ኮንተንት ከሌላ ሰው ኮንተንት ላይ የተወሰደ ነው ወይም ደግሞ ይህን አንተ የለቀቀውን ቪዲዮ ሌላ ሰው ቀድሞ ለቆታል ማለት ነው ኮፒራይት ማለት። ያ ማለት ምንድን ነው? ኮፒራይት ክሌም ብሎ ይጽፍባቸው፣ ክስ አለባቸው፣ ክሌም አለባቸው። የኮፒራይት ነው፣ የሰው ነው፣ የእናንተ አይደለም። ቀድሞ የለቀቀው ሰው አለ። ስለዚህ ያ ቪዲዮችሁ ዶላር መስራት አይችልም። እንደገና ደግሞ አስፈላጊ ከሆነ ሰውየው ክስ ካነሳባችሁ ደግሞ ቪዲዮ ባን ይደረግና እንደውም ለብዙ ሰዓታትና ቀናት ወራትም ሊሆን ይችላል ዩቲዩባችሁ ላይ ቪዲዮ አፕሎድ እንዳታደረጉ የሚከለክልበት መንገድ አለ ዩቲዩብ ማለት ነው። እሱ የመጀመሪያው ነው እና ኮፒራይትን እንዴት ማጥፋት እንደምንችል ብዙ ጊዜ ኮፒራይት ሲኖርብን ቪዲዮን እንደልታለን ምናምን። እኔ ግን አሁን በቀጣይ ቪዲዮ መሰራላችሁ ይሆናል። ምንድነው እሱ? ዩቲዩብ ላይ ቪዲዮውን ሳናወርድ እንዴት ኮፒራይቷን ወይ ድምጿን ሳይለንት ወይ ደግሞ ከታውት አድርገን ማውጣት እንደምንችልና ሌላው ቪዲዮ ቀጥሎ ህጋዊ ሆኖ ዶላር እየሰራ እንዲቀጥል ማረጃ መንገዶችን ያሳያችኋለሁ። እሱም በቀጣይ ቪዲዮ እሰራላችኋለሁ ማለት ነው። ሁለተኛውና ሌላኛው ዩቲዩብ ሊያስወርደን ወይም ደግሞ ዩቲዩብ ቪዲዮአችንን አውርዶ ዶላር እንዳይሰራ ሊያረግብን የሚችለው መንገድ ምንድነው? ስትራይክ ይባላል። ስትራይክ ማለት ምንድን ነው? ኮፒራይት ስትራይክ ማለት ምንድን ነው? ኮፒራይት ይዟችሁ ኮፒራይት ብቻ ብሎ ሳይተዋችሁ ሲቀርና ኮፒራይት ያደረጋችሁበት ሰው ወይም ደግሞ ቀድሞ የለቀቀው ሰው ሲከሳችሁና ለዩቲዩብ ሲከሳችሁና ዩቲዩብ የእናንተን ቪዲዮ ሲደልተው እሱ ምን ይባላል? ኮፒራይት ስትራይክ ይባላል። ስትራይክ ከተላከባችሁ አንዴ ይልክባችኋል፣ ሁለቴ ይልክባችኋል፣ ሶስቴ ልኮ ይዘጋባችኋል ቲቫችሁ ማለት ነው። ሶስት ስትራይክ ያስቀጣል ማለት ዩቲዩብ ያዘጋል ማለት ነው። እሱ ስትራይክ ማለት ምንድን ነው? ሰውየው የእሱ የእኔ ኮንተንት ነው ብሎ ለዩቲዩብ ከከሰሳችሁ ዩቲዩብ የእናንተ ኮንተንት እንዳልሆነና የሰውየው ትክክለኛ ኮንተንት ወይም ሰውየው ቀድሞ የለቀቀው መሆኑ ከተረጋገጠ በቀጥታ እናንተን ቪዲዮችሁን ያጠፋባችኋል፣ ቪዲዮችሁን ብሎክ ያደርግባችኋል። አስፈላጊም ከሆነ አይቶ በጣም ብዙ ጊዜ ቪዲዮም እንዳትጭኑ ለሆነ ሰዓታት ሊሚት አደርጋችኋል። እሱ ሁለተኛው ዩቲዩብ ዶላር እንዳይሰራና ቪዲዮችን እንዳይታይ አስፈላጊ ከሆነም ዩቲዩባችን ላይ ቪዲዮ እንዳንጭን ማድረጊያ መንገድ ሁለተኛው ስትራይክ ማለት ነው። ዩቲዩብ ስትራይክ ይባላል። ኮፒራይት ስትራይክ ማለት ምንድን ነው? ክስ ማለት ነው ባጭሩ ማለት ክስ። አሁን ኮፒራይትና ኮፒራይት ስትራይክ የሚለያቸው መንገዶች፣ ኮፒራይት ማለት ኦልሬዲ ኮፒራይት ብሎ ይጽፋባቸዋል፣ ሌላ ሰው ተጠቅሞታል ብሎ አውርዱት ብሎ ያስጠነቅቃቸዋል፣ ግን ምንም አይፈጥርባችሁም። ወዲያው ማስተካከል ከቻላችሁ ኖርማል ነው። ዩቲዩብ ስትራይክ ግን ኦልሞስት ሰውየው ነው የሚልክባችሁ። ሰውየው ይሄ የኔ ኮንተንት ብሎ ሲከሳችሁ ነው ኦልሬዲ ተጠያቂ ናችሁ ማለት ነው በቪዲዮ ለዛ ያን ቪዲዮ ያወርዱባቸዋል፣ ዩቲዩብ ባን ያደርጋቸዋል። አስፈላጊ ከሆነ እንዳልኳችሁ ቅድም ለብዙ ለወራትም ሊሆን ይችላል እንዳትጭኑ፣ ዩቲዩብ ላይ ቪዲዮ እንዳትጭኑ ያደርጋቸዋል ማለት ነው። ሁለተኛው መንገድ ይሄ ነው። ሶስተኛው መንገድ ምንድን ነው? ሪዩዝድ ኮንተንት ይባላል። ሪዩዝድ ኮንተንት ማለት ደግሞ አንድን ኮንተንት ሁለቴ ተጠቅመዋል ወይም ዳብል ይህን ኮንተንት ተጠቅመዋል፣ ይህ ኮንተንት ድጋሚ ሆኗል ወይም አንተ የሰራው ቪዲዮ የሆነ ፓርቱ የሆነ ቦታ ላይ ለቀኸው ድጋሚ የለቀቀው ከሆነ ሪዩዝድ ኮንተንት ይባላል። ያን ማለት አንድ ዩቲዩብ ቻናል ላይ አንድ ቪዲዮ አንዴ ብቻ ነው የሚለቀቅ፣ ከአንዴ በላይ አይለቀቅም። ምክንያቱም ሪዩዝድ ኮንተንት ይይዛል። ሪዩዝድ ኮንተንትም እንደዚህ ምልክቷ የቀስት ምልክት ናት፣ እንዲህ የትምህርት አንክሮ ምልክቱና ዶት አይነት ናት። እሷን ካሳየ ሪዩዝድ ኮንተንት ነው ማለት ነው። ያን ቪዲዮ ወይ ሪዩዝድ ኮንተንቱን መክላት አለብህ ገብተህ ኤዲቲንግ ላይ እሱን በልክ ኮፒራይት እንዴት መክላት እንዳለብን አብሬ ያሳያቸዋለሁ። ከዛ ጋር እሱን አብሬ ያሳያቸዋለሁ፣ ኮፒራይት እንዴት እንደምንከራ ኦንላይን ማለት ነው። እሱን ያሳያቸዋለሁ፣ ሪዩዝድንም አብሬ ያሳያቸዋለሁ። እና እሱን ኦንላይን ሆናችሁ ሪዩዝድ ኮንተንቱን ካልከላችሁት ያ ቪዲዮ አደጋ ላይ ነው። ያ ቪዲዮ ብቻ አይደለም ዩቲዩብ ቻናሉም አደጋ ላይ ነው ማለት ነው። ይህን ጥንቃቄ ማድረግ አለብን። ቪዲዮን ጭነን ስንጨርስ አብሶ ሪያክሽን ሰራ ሰዎች ቪዲዮን ጭነ ነው ስንጨርስ ሪዩዝድ ኮንተንት አለባችሁ ካለን ያን ሪዩዝድ ኮንተንት ወይ ከታውት አድርጎ ማስወጣት ነው፣ ሪዩዝ የተደረገውን ፓርት ማለት ነው። አለበለዚያ ደግሞ ቪዲዮን ማውረድ ነው ማለት ነው።
እኔ ሁለቶቹን ማድረግ ካልቻልን ቪዲዮ ብቻ አይደለም ዩቲዩብ ቻናሉ ማደጋ ላይ ነው ማለት ነው። ይሄ ሶስተኛው ነው፣ በጣም ጥንቃቄ የሚያስፈልገው ነገር ነው፣ መጠንቀቅ ያለባችሁ። ምክንያቱም በጣም ብዙ ዩቲዩበሮች ዩቲዩብ ትግስት ይፈልጋል፣ በጣም ሳክሪፋይ ያስከፍላል። ይህን አድርጋችሁ ደግሞ ዩቲዩባችሁ ባን እንዳይደረግ ይፈልጋል፣ ወይም ደግሞ የሰራችሁት ልፋት መና እንዳይቀር ይፈልጋል። ለዛ ይሄን ሪቪውድ ኮንተንት ዴይ ቱ ዴይ እያያችሁ ማስተካከል ትችላላችሁ ማለት ነው። ሌላውና አራተኛው ምንድነው? ሆት የሆኑ ቪዲዮዎችን መልቀቅ። ሆት የሆኑ ቪዲዮዎችን መልቀቅ ማለት በጣም የሰውን ሰብአዊ መብት ሊጥሱ የሚችሉ በጣም ሆት የሆኑ የግድያ ወንጀሎች ሊሆን ይችላሉ እና ሌሎች በጣም አደገኛ የሆኑ ማለት ለሰው ልጅ ትንሽ ሊመጡን የማይችሉ አይነት ቪዲዮዎችን ከለቀቅን ሆት ቪዲዮዎች እነዚህ በጣም አደጋ ላይ ናቸው ብቻ ሳይሆን ዩቲዩብ ድሮ ሶስት ማስጠንቀቂያ 1 2 3 ብሎ ይሰጥ ነበር እንደ ስትራይክ ማለት ነው። አሁን ግን አውቶማቲካሊ ባንዴ መዝጋት ጀምሯል። በጣም አደገኛ ከሆነና ሆት የሆነ እንትን ከለቀቀ ቪዲዮ ዩቲዩብ ባንዴ ባንም ሊያደርግብን ይችላል፣ ዩቲዩባችን ባን ሊያደርግብን ይችላል። እና የለፋንበት ዩቲዩብ ባን እንዳይሆን ወይም ደግሞ እንዳይዘጋብን ስንል እዚህ ሆት የሆኑ ቪዲዮዎች ላይ ብዙ መጠንቀቅ፣ ሆት የሆኑ ወርዶች ላይ ብዙ መጠንቀቅ ያስፈልጋል። እነሱ መዳፈር አያስፈልግም፣ ምክንያቱም በአንድ የለፋንበትን ባዶ ሊያደርጉብን ይችላሉ ወይም ሊያዘጉብን ይችላሉ። እነሱ ጋር ጥንቃቄ ማድረግ። ሌላውና አምስተኛው ምንድነው? ቀይ የሆኑ ነገሮችን ብዙ አለመጠቀም። በርበሬ እኔ አሁን ባለፈው ያየሁት ምንድነው መሰላችሁ? በርበሬ ልጅቷ በርበሬ እየተቀቡ ምናምን ጌም እንደዚህ የሚጫወቱት አሉ አለ ቲክቶክ ላይ ላይቭ ማለት ነው፣ ጊፍት ምናምን የሚጫወቱት በርበሬ እየተቀቡ እነሱን አምጣ ቀጥታ ዩቲዩብ ላይ ጭና። አንደኛ ነገር አሁን ላይ ከቲክቶክ መቀበል ትቷል ዩቲዩብ። ጭራሽ ቲክቶክ ላይ አመጣችሁ ያስቀመጣችሁት ቪዲዮ ለእናንተ እንትን ሊሰራላችሁ ዶላርም አይሰራላችሁ፣ ሞኔታይዜሽን ላይም አያሳልፋችሁም። እሱ እንዳለ ሆኖ ሁለተኛው ነገር ደግሞ ምንድን ነው? በርበሬውን ደም አድርጎ ዩቲዩብ ይስለውና ወይም ደም ነው ብሎ ያስብና ዩቲዩብን ባን ያደርግባቸዋል ወይም ዩቲዩብ ይዘጋባቸዋል። በጣም ከባድ ነው። ባይዘ በርበሬውን እንደ ደም ይቆጥረዋል ዩቲዩብ። ያንን መጠንቀቅ አለባችሁ ማለት ነው። እነዚህ አይነት ነገሮች ላይ በደንብ ጥንቃቄ ማድረግ አለባችሁ እና ሆት የሆኑ ቪዲዮዎችን አለመልቀቅ ነው። ዋናነት እነዚህ ናቸው ማለት ነው ያሉት ነገሮች። ሌላ መሰራላችሁ ማንኛውም አይነት ኮንተንት ካለ ኮመንት ላይ ያስቀምጡልኝ። በቀጣይ የሚገራርሙ ቪዲዮዎች እስከምንገናኝ የዛሬው ይሄን ይመስል ነበር። መልካም ቆይታ ይሁንላችሁ። እጅግ ወዳችኋለሁ። ላይክ ሰብስክራይብ ስለምታደርጉ እጅግ አመሰግናለሁ። አብራችሁ ስለቆያችሁ ቴንክ ዩ ሶ ማች። ይመቻችሁ። ሰብስክራይብ